እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር የማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጅ ወደ መድና ሳመራ በግሩን ነው የሚያመራው አሁን ማንን ያገኛል ካሊድ ብን ወሊድ እና ኡስማን ብን ሁለተኛው ደግሞ ምንድነው ካንተ ወደኛ የሚመጣ እንደ ልቡ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ እዚህ ላይ እንግዲህ ነው መራል ተቀበሉ بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته إسلاموي سدتوش وده حبشا أنا علامة ما وشاتشو بميل رئيس يجمرنون ويت زاري هيا عندنا كفلنو إن شاء الله عز وجل من በባለፉት ፕሮግራሞቻችን ተቅሪበን ከአስረኛው ጀምሮ እስከ ሀያ ባለው ረዳት ፕሮፌሰር አደም ካሚል ሐፊዛሁላ ህጅራው ምን ይመስል ነበረ የተደረገላቸው ሳቀባበል ምን ይመስል ነበረ ሲሉ ሲጠቅሱልን ከርመው መጨረሻ አካባቢ ሰበቦቹ አላማዎቹ የተካሄደበት ምክንያት ምን ነበረ የሚለውን አንድ በአንድ እያመጡልን ተቅሪበን ወደ ስድስት ነጥቦችን የጠቀሱ ጠቅሰውልናል ከያቆምንበት ነው የምንቀጥለው ከእኛው ጋር ቆዩ መርሓባ ቢኩም መርባ እያኩም ሰበቦችን እየጠቀስን ያለ ነው የሕጅራው ሰበቡ አላማው ምን ነበረ ስለሚለው እየጠቀስን ያለ ነውእና እስቲ ከያቆምንበት እንቀጥሉ ብስምላ ራማን እንግዲህ ብዙ ጊዜ ግንዛቤ ወይም የሚጠቀሰው ዝም ብሎ ግለሰቦች ብቻ ችግር አጋጥሟቸው ከነቢዩ በኩል በኩር ስ ወደ ሀበሻ መጠው ነሻሽ ጋር ተጠለሉ የሚል ነገር ነው ይሄ ነው ሲወሳም ሲዘከርም ሲጻፍም ሲደስቆርም ቆርም የምንሰማው ግን አላማ ነበረው የስደቱ ያስከተለው ውጤት አለ ያ ያስከተለውን ውጤት ነው ጠለቅ ብሎ ማየት እንፈለገው ምክንያቱም ያንን ጠለቅ ብለን መርምረን ካላየ ነው ካልዳሰስ ነው ካላወቅ ነው ስደቱን ዝም ብሎ ብቻ ግለሰቦች መጡ ይሄዱ ግለሰብ በቱሪስት በቱሪስትም ይመጣል በዚህ ረምታ በንግድም ይመጣል ይሄ ይመለሳል ይሄ አልነበረም ያንኛ ጊዜ አላማው አላማው በጣም ሰፊና የጥንቀት ያለው ውጤት ያስከተለ መሰረት የጣለ እቅድ ነበረው ስለዚህ ያንን ነው እየዳሰስን ያየ ነው እንግዲህ አሁን ይሄ አስረኛው አላማ የምንለው ምንድን ነው አንደኛ ሴቶችም ወንዶችም የተሳተፉበት ስደት ነበር ከዘመድም ከባዕድም የተሳተፈበት ነው ለነቢዩ ለ ላ ሰለም ስብጥር ነበረው እናዚ ነቢዩ ለ ላ ማንኛውም ነገር ሲሰሩ ሲያቅዱ ሲያስፈጽሙ ሲፈጽሙ ይሄ ያሉ ባልታን በር በሙሉ የሚዘጋ ነበረ ምናልባት የሳቸው ዘመዶች ያልሆኑ ቅርበት የሌላቸው ቢልቁ ኑሮ ቁረሾች ምን ያሰሩ ነበረ በዛን ጊዜ በተለይ ያን ጊዜ እንግዲህ ቁረሾች ትንሽ ነጥብ ነበር የሚፈልጉት በነቢዩ ላይ ስለ ያው ቀደም ሲል በአብርሃም አማካይነት ብቀላ ስለተደረገ በጌታ በኩል ሀበሻ ያንን እንድትበቀላቸው ለሞጡትም ለቆሰሉትም ለተሰደዱትም። እንደዚህ አድርጎ ከመካ ውስጥ አንስቶ ዜጎቻችንን ልኮ አስጨረሳቸው የሚል ወሬ ሊያስከትል ይችል ነበር ሂደው በሰላም ይቀበሏቸኋል ይኖራሉ መህልም ምነው ስለዚህ የመጀመሪያ እርምጃ የሚደረገው ቀጥታ ወደ ሀበሻ ከደረሱ በኋላ ያለው ስርዓት ወይም ያለው አስተዳደር ያለው ህብረተሰብ ምክንያቱም ያን ጊዜ እዛ ትውልድ ታሪክ ወሬ ነበር ይሄ የጠረና አባቢር ጉዳይ የና አብርሃም ጉዳይ ወቅታዊ መነጋገሪያ አጀንዳ ያ ትውልድ ያቀው ነበር ይረዳው ነበር ምክንያቱም 40 ነው ታሪክ ያለው 40 ውስጥ የተወለዱት የነበሩትም ከአባታቸው ከያታቸውም እየሰሙ አዲሱ ወመረ ነው ያ መነጋገሪያ ወቅታዊ አጀንዳ ነበር ስለዚህ ሀበሻ ውስጥ መላክ ማለት በዛን ጊዜ ራስን ለአደጋ ማጋለጥ የሚለው ነገር ስለነበር እነኛ ተከታዮቻቸው ወደ ሀበሻ ሄዱ ሲሉ በመካቁረሾች በኩል ሲወራ ሲዘና ሲሸራሸር የነበረው በየቦታው ይሄው መሐመድ ከዚህ ተከታዮች ብሎ ወደ ሀበሻ ለኮ የእኛን ጎሳ አባሎች እንዳልነው የ25 ጎሳ አባላት ያሉበት ነበር የጎሳ አባሎቻችን ልጆቻችንን ወስዶ ለእልቄ ታበቃቸው የምል ነገር ነበር ለዚህ ብለው ያን ነበር ለመዝጋት ነብዩ ሰለ ላ ስለም እናደረጉ መጀመሪያ በልጃቸውን ሙ ሩቅያ ነው መላክ ሁኔታ እርምጃ ወሰዱ እንግዲህ ነፍሰ ጡር ናት በዛን ጊዜ አዩ በነፍሰ ጡር እንኳ የሆነች እንዲት ቆይ አላላሉም ላኳት ከዛ ያጎታቸው ልጃፈር እጅግ የሚመስላቸው አሽባት ከልቄ ሁሉኪ በጣም የሚገርባቸው እሱንም ጭምርላኩ ላኩ ይህም በመለካቸው ያንን ክፍተት ዘጉ ማለት ነው ይሄ አንዱ ነው ሁለተኛ ወንዶችን ብቻ ነው ሴቶችን አላኩ ሚሆ እንግዲህ መለኪያ የሆነው ጥሪው መቀበሉ ነው ምክንያቱም ጥሪው እንዳልነው የፆታን አይለይም ለሴትም የመጣ ነው ለወንድም የመጣ ነው ለጥቁርም ለነጩም የመጣ ነው ለቅርብ ዘመዳቸውም ለበአዱም ለሁሉም ብለው ሀላፊነት አለባቸው እንደ ነቢ ስለዚህ በዚህ ጥሪ ላይ ጥሪውን የተቀበለው ነው መስፈርት የሆነው እንጂ ይሄ ወንድ ነው ይሄ ሴት ነው የሚለው ነገር አልነበረም ችግሩ የተከሰተው ጥሪውን የተቀበለ ለዚህ ብሎ እኮ ነው በመጀመሪያ ላይ ሱመያ መስዋዕትነቱን የከፈለችው ኦመያ በተወረወረ ጦር ማለት ነው ስለዚህ ሴቶቹም ለአደጋው ተጋልጦ ነበር ማለት ነው ለዚህ ብሎ ሴቶቹም ለስደቱ ተጋልጠዋል ማለት ነው ይሄ በሷቦ ተጠቃሚ የሚሆኑት ባላህም በኩል ክብር እንዳገኙ ሁሉም በኩልነት ማለት ለወንዱ ሁለት ሴቱ አንድ እጅ እንኳ አላለም በዛ ዋቡ ላይ ሲያሞሰግ እነልሙሚኒንሙሚናቱ ሙስሊሚኑ ሙስሊማት የሚለው ግን በኋላ ይህ በእምነት ደረጃ ያለ ሴትና ወንድ እኩል መሆናቸውን ያሳዩበት ስደቱም ያንን ያንጸባረቀ ነበር በእምነታቸው ችግር ተከሰተባቸው ስለዚህ ወደ ሀበሻ ሲሰደዱ ሴቶቹም በእምነታቸው በመቀበላቸው የነቢዩን ጥርጅ ለ ላ ሰለም ሴት በመሆናቸው አይደለም ማለት ነው ለዚህ ብሎ የሁለቱንም ያሳተፈ ስደት ነበር እንላለን እንግዲህ በዚህ መልኩ ይህም የታየ መድረክ ነበር ከዛ ቀጥሎ ለመጀመሪያ ጊዜ ነቢዩ ለ ላ ወሰለም ምክንያቱም እስላማዊ ስረ እየመሰረቱ ነው አዲስ ምዕራፍ እየተከፈተ ነው እንዳልነው በዛን ጊዜ አራት ሀያላን መንግስታት ነበሩ ፎርስ ኢራን ውስጥ አለ ራቅ ሮም ውስጥ አለ ኢራቅ መቃውቀስ ግብፅ አለ ነጃሽ ሀበሻ አለ ሁሉም በአስተዳደር ደረጃ እቅድ ና ብላን አላቸው የሚያስተዳድሩ ሀገራቸውን የሚያስተዳድሩበት የራሳቸው እቅድ አለ ህዝባቸውን የሚያስተዳድሩበት የራሳቸው እቅድ አለ ያጠፋውን የሚቀጡበት የራሳቸው መመሪ ያለ ህገ መንግስት ስለዚህ ሁሉም የተዘጋጀ ስርአት ነበረ ማለት እንችላለን እና አራቱ ሀያላን መንግስታት ምንላቸው በጊዜው ነቢዩም ለ ላ ያንን ሁሉ ሰርዘው አንድ ወጥ የሆነ ወጥ የሆነ የሰው ልጅ ከራሱና ከሌላው ጋር ከራሱና ከአካሉ ጋር ከራሱ ጋር ጋር የሚያገናኝ አዲስ ፕሮግራም እየነደፉ ነው ያሉት በማህበራዊ እንዳልነው ጥሪያቸው ኢኮኖሚያዊም ነው ማህበራዊም ነው ሶሻላዊም ነው እምነታዊም ነው ስለዚህ እቅድ ያስፈልጋቸው ነበር ያንን ዴሌጌሽን ያን የመጀመሪያውን በጣት የሚቆጠር አማኞችን ወደዛ መላክ ማለት የእነሱን ሁኔታ የመላኩና የመቆጣጠሩ ሁኔታ ምን ያህል ጊዜ እንደሚቆዩ ውጤት ምን እንደሚኖረው ይህ ሁሉ የአጭር ጊዜ የመካከለኛ የረዥም ጊዜ ቅድዋቱበት ስልት ነበረ ለዚህ ብሎ ነው 16 ዓመት ሲቆዩ ይመለሱ የሚል ጥያቄ አላቀረቡም ከቅዳቸው አንጻር የእሳቸው እቅድና ብላን ምንድ ነው በዛን ጊዜ መካ ውስጥ ችግር አጋጠመ እሳቸውን አላ ጠበቀሃል ብሏቸዋል ችግር የለም የሚያጠቃቸው የለም ጥቃት የሚሞክር ይከሽፋል ይሄን ተማምነዋል ግን ለተከታዮቻቸው ማዳን ግዴታ ነበረ ማቆየት እነሱ ጠፎ ማለት ጥሪው ተዳከመ ማለት ነው ተቀባይነት አላገኘም ለሌላ ለዚህ ብሎ እነኛን የማዳን ሁኔታ የማቆየት ሁኔታ እነሱን ፎይት አግኝተው ሰላም አግኝተው የሚቆዩበት ሁኔታ የቅዳዋቸውን ነደፉ ስለዚህ ይሄ ነቢዩን በስራጅጋቸው ለ አላ የአጭር ጊዜ የመካከለኛ ጊዜ መቼ እንደሚመለሱ እቅዳቸውን አዋጡ ምን ያህል እንደሚቆዩም እቅዳቸውን አዋጡ በቆይታቸው ጊዜ ደግሞ እንዳይገለሉም እቅዳቸውን ነደፉ እንዳይገለሉ ስንል ቁርአን እንደ መመሪያ እየመጣ ነው በአንድ ጊዜ ወረድ አይደለም በየአንዳንዱ ክስተት እንደ መመሪያ ይንጠባጠበ ይወርዳል መፊት ይሰጣል ያ በጎናቸው ላለ ይሰማል ያል የመዳኘቱ ሁኔታ ምክንያቱም ቁራ እንዳልነው ፖለቲካም ኢኮኖሚያም ሁሉን አቀፍ ነውያንን ያንን እያየ ከነቢዩም ግን ስለ ስለም የነቢዩን ስራ እያየ የነቢዩን አፈጻጸም እያየ የነቢዩን ባህር እያየ ምክንያቱም የሰሩትም የተናገሩትም አይተውም ዝም ያሉት ሱና ነው ያንን እያየ መገንዘብ ይችላል መከተል ይችላል እዚህ ሳበሻ የመጡት ምን ይሆናሉ ስለዚህ ያንንም ከዛ እንዳይገለሉ እነሱም ሆኖ ወይም ከነሱም የወለዱትም ሆኖ ከነሱ ጋር ያሉትም የሀበሻ ሙስሊሞችም ሆኖ ይህንን የእስልምና መመሪያ የሚመግብ ራሱን የቻለ ቋሚ ተጠሪ መደቡለት መረጃ አድራሽ መረጃ አድራሽ ለዚህ ብሎ አብደላ ዶሜሪ በየሳምንቱ ይመላለስ ነበር ማለት ይችላለን በወረደ ቁጥር አንዲ መመሪያ ይመጣል ይነግራል እዚህ ላሉት ሀበሻ ላሉት ይው እንደዚህ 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 መመሪያ መጥቷል ተግበሩ እሱ እንኳ ቆይቶ ባይችል ለዚህ ነው እንዳሁም የሀበሻ ቋንቋ በደንብ ይችል ነበር ይባላል አብዳላ ዶሜሬ ልዩ ዲፕሎማሲያቸው ሀላፊነቱም ከነጃሺ ሽጋር ብቻ የተያያዘ ወደ ነ ኪስራ ሄድም ለዛ ሌላ አካላላ ወደዚህ ግን በቋሚነት ተይዞ የነበረው አብደላ ዶሜሪ ነው ለዚ ብሎ አብደላ ዶሜሪ ያመጣል አሚር አለ ሀላፊ አለ ተጠያቂ አለ ተጠሪ አለ ዛ ስድቶንጭ ማ ነው ባለሙሉ ስልጣን አምባሳደር ያለው የእሱ ምደባ በቤተ መንግስቱና በስደተኞቹ መካከል የሚንቀሳቀስ ነው ሚስቱ አስማቢንቶ ዑመይስ ህፃኖቶቹን የማሳደግ ኃላፊነት ነበራት የማሳወቅ ልክ ሙሀጅሮቹ ተጋብጦ ከወለዱ በኋላ ቀጥታ በማህበር ደረጃ ማለት ነው እሷ ይሄን ኃላፊነት ወሰደች እሱ ደግሞ ከቤተ መንግስቱና ከስደተኞቹ ጋር ያለውን ጉዳይ ከዛ አብደላት ዶሜሪም ያመጣውን መመሪያ ሰበስባል ያነጋግራል ይሄ ይሄ መጣ በሶላትም በተመለከተ ዘቃም በተመለከተ ጾም በተመለከተ እዚህ ያለውን ሂደት ከመካ ነቢዩ ስ በመቼ ሰለም ወደ መዲና እንደትሄዱ መዲና መንተከሰተ ጦርነቱ እንደተካሄደ ይህ ሁሉ ቅድመ ዝግጅት ይሄ እቅድ ወቅቶለት ለዚህ ብሎ ነው እቅድ የአጭር ጊዜ የመካከለኛም የረዥም ጊዜ እቅድ የተመደበበት ጉዳይ ነበር ማለት እንችላለን ለዚህ ብለው ስደተኞች እንኳ ዛያለሁ መካ ውስጥ የተናፈሰው ወሬ ሰለሙ የሚለው እንኳ ሲመጣ ከዛ ከተመለሱት በሶስት አይነት ረድፍ ነው የተመለሱት ነቢዩ አላዘዙም ኑቶ ለብለው ግን ከበድር ጦርነት በፊት ሰላሳ የሚሆኑ አካሎች ተመልሰው ነበረ ሁሉም አይደሉም ማለት የተሰደደው ወደ ወይም እስከ ሁለት መቶ ደርሷል ዘገባ ስንዝራቸውን ስንጠቀስ ወደ ሶስት እናገኛለን ከዛ ውጭ ግን ደግሞ ሌሎች ያልተጠቀሱ ወደ 3 አሉ ወደ መ0 2 ምናምን ይደርሳል ስለዚህ 33ቱ ከበድር ጦርነት በኋላ በፊት የተመለሱ ናቸው በድር ጦርነት ላይም ተሳትፎ አድርገዋል ደግሞ ሌሎች 34 የሚሆኑ ከበድር ጦርነት በኋላ ተመልሰዋል እየተንጠባጠ ማለት ነቢዩ ወደ መዲና ተተዛውሩ በኋላ ማለት ነው የመጨረሻው ጉርብ ግን ከ16 አመት ቆይታ በኋላ ነው የተመለሰው የይበር ጦርነት ጊዜ በሰባተኛው ዓመት ሂጅራ ማለት ነው ያን ጊዜ ቀሪው ጉሩብ እንዳለ ተመለሰ ሀበሻም የተወለደው የነበረው ምክንያቱም አሁን ነቢዩ ስ መካን እንዲከፍቱ አበስሯቸው አላ ስብን እነኛ ከመካ የተሰደዱት አብሯቸው ሆነው የመካን መክፈት አብረው እንዲቋደሱ ፍላጎት ንበራቸው ነብዩ ለዚህ ብሎ የመጨረሻው ጉሩብ እንግዲህ በሶስት አይነት ነው የተከፋፈለው ከበድር ጦርነት በፊት አሉ። ከበድር ጦርነት በኋላ የተመለሱአሉ በመጨረሻው ደግሞ ከ16 ዓመት ቆይተ በኋላ ይህ ሁሉ እቅድ የተነደፈበት ስደት ነበረ የእነሱ የስደተኞቹ አመላለስ በእቅድ የተያያዘ ነበረ በጋሚአይደለም በዘ ሁሉም ሄደ ያ የነጋድና የቱሪስት ዘርፍ ነው በራሱ በፈለገበት ሰአት ሂዶ እንደፈለገስበት ይህ አልነበረም ነቢዩ ለ ላ ሰለም ተመልሰውም ለአደጋ እንዲጋለቱ አልፈለጉም ምክንያቱም ሀበሻ ያለው ሀይል ቀላል አይደለም በኋላ ምናየው ነው ያ መዲና እንኳ ጣቢያቸውን ከፍተው ወደዛ ሄደው ጦርነቱ ላይ ተጋፈጡ ሀይል ያስፈልጋቸው ነበር ቢያንስ ቢያንስ ሀበሻ ያለውን ሀይል በአስቸጓይ መልስ ልጅ አፈር ይዘር የተመለስና አብረን እንጋፈጥ ብለው አልጠየቁም እዛው ቆዩ ነው ያሉት እንመለስ ስሏቸው እንኳ አትመለሱ ነበረ መልሳቸው ስለዚህ እዛ ይሄን እቅድና እንትን የነደፉበት ጉዳይ ነበር ማለት ይችላል ሌላው አስራ ሁለተኛው የሚያሳየን ለስልምናው ማዕከል ቅርንጫፍ የከፈቱበት ዘመን ነበረ ማለት መካ ውስጥ ጥሪው ተላለፈ ከዛ ተነሳ ይሄ ጥሪ በመካ ቁረሾች በኩል ችግር አጋጠመው ስለዚህ ይሄ አለም አቀፋዊ መልእክት ነው ክልላዊ ጎሳዊ ወይም አይደለም ለዛ በለው ቅርንጫፍ ሀበሻ ውስጥ ከፈቱ ነቢዩ ስለ ላ ይህም ከቅዳቸው አንዱ ነው ቅርንጫፍ መክፈቱ ምንድን ነው አበሻ ውስጥ እዛ መካ ውስጥ ሲሰራ ለነበረው ደባ አደጋ ወይም ክትትል ነፃ ሁኖ አንድ ቅርንጫፍ ሀበሻ ውስጥ የሀበሻ የተሰደዱትን ሊያዙ አይችሉም ቁረሾች ጣልቀም ሊገቡ አይችሉም ጣልቃም ሊገቡ አይችሉም አጋጣሚ ሆኖ መጡ ድጋፍ አገኙ እንክብካቤ አገኙ መኖሪያ ተደረገላቸው ይሄ ሪዘርቭ ሀይል ነበረ ሀበሻ ያለው ለዚህ ብሎ ቁረሾችም በሁለት በኩል ነበር ሲያውት ነበር እዚያ ያለውን ቢመጡ እንኳ ቢያዳክሙ እንኳ ሀበሻ ያለውስ ምን ይሆን ይሆን ሂደን ወይ ሀይል ይዞ መቶ ድጋፍ ጠይቆ ሊበቀለን ይችላል የሁሉ ሂሳብ ይዋዩበት ነበር በመድረጋቸው ወደ መድናም ከተዘዋወሩ በኋላ ሞከራቸውን አደረጉ የሀበሻው ግን ሙከራ ከሸፈባቸው የመዲናው ሙከራ ከሞላ ጎደል ተሳካላቸው ግን ቁረሾች ማለት እንደ አቡ ሄደው እንደ ዴሌጌሽን መሬ የመዲና አይሁዶችና ሙናፊቆች ጋር አብረው የአሁኑ እንግዲህ ያየነው ነው የበድር ጦርነት የሖር ጦርነት የከንደቅ ጦርነት ከይሁዶች ጋር ያደረጉት ቁረሾች እነኛ ጋር ተማምነው ያደረጉት እንጂ ብቻቸው ብቻ ዋና ዋናው የቁረሽ ሀይል ወደዛ አካባቢ ሲመጣ ድጋፍ እንደሚያገኝ ከይሁዶቹና ከሙናፊቆቹ ጋር ቃል ተገብቶለታል ሀበሻ ግን ይሄ እድል አልነበራቸውም ለዚህ ብሎ ሀበሻ ያለው ቅርንጫፍ ራሱን የቻለ ሪዘርቭ የሆነ ተረጋግቶ ያለ ቅርንጫፍ ለአደጋ ቢከሰት መካም መድና ሆነ ምናልባት መጪ አጥቂ ያህል ይመጣል ይበቀልናል የሚለው በሂሳብ ደረጃ ተይዞ ነበር በቆረሾች በኩል አንዱ ቅድ ነው ከቅዳቸው ውስጥ ነው ይህን እንግዲህ ስናይ ሁሉም ሞከራ አደረጉ የሀበሻውን ግን በአጋጣሚ አንዳንድ ጊዜ እንደሚባለው አንድ ሙከራ አደለም የተደረገው ለማስመለስ በመጀመሪያው ዙር አምሪ ብላስ የተወሰነ ጓደኛ ይዞ መጥቶ ሙከራ አደረገ ከሸፈበት በበድር ጦርነት የቁረይሽ መሪዎች እና አቡጃሃል ከተገደሉ በኋላ እንግዲህ እዚህ አልተሳካለንም እስኪ አንድ ሙከራ ደግሞ ሀበሻ ሄደን እናርግ ብሎ አሁንም ሁለተኛ ዙር አምሪ ብሎ አስመጥቷል ምክንያቱም እሱ ስለተበቀለን እዚህ በድር ውስጥ መሪዎቻችንን ስለገደለብን ሀላፊዎቻችንን ስለገደለብን ሀበሻ ሄደን ሞክረን ስናበቃ ከሰጠን ነጃሽ ይዘን መጥተል እንበቀላለን ብለው ወሰነው ነበረ ያን ጊዜ ሁለተኛ ዙር መጣ አምብስናባ ሁነጃ ሊቀውያምክቱምጦርነ ተ ከዛ በኋላ አምር ብኑዓስ ሌላ አደለ ሌላ ጓደኛ ይዞ መጣ አሁንም ጥያቄውን አቀረበ ነጃሽ ግን የሚበገር አልነበረም አንደኛ መረጃ አለው በውጤቱ ስደተኞቹንም ጠርቶ ወደ ቤተመንግስቱ መንግስቱ አበስሯቸዋል ነግሯቸዋል አምሪ ብሏስ ያንን ሂደት አላወቀም በቀጥታ ሄዶ ነጃሽ ጋር እባክ መሐመድ እንደዚህ እንደዚ ነከሌ ነከሌ ነከሌም ገደለብን እዚህ ያሉትን ስጠንና እንበቀል ትልቁ ስጠት የአምሪ ብሏስ እዝላል የአዋቂ ጥፋት እንዳስር ይቆጠራል የሚባለው ነገር ነው አምሪ ብሏስ አሁን ለነጃሽ ያንን ሲያቀርብ መቶ በመቶ ተማምኖ ነበረ ይሰጠናል ይዘን ደስና በቃ አለን ምክንያቱም እንግዲህ ያ ተፈጽሟል ላይ ስለዚህ እነኛና አጥተን ስናበቃ እናርዳለን እንሰቅላለን እንረሽናለን ያን ጊዜ መሐመድ ኃይሉ ይዳከማል የሚለውን ተማምኖ ነበር ሁለተኛውም ሁለተኛው ከሸፈበት አልተሳካለትም አሁንም ያው መልስ ነበር አምር እነኚህ ነን የማርጠው የበጡ ሰዎች አሳልፌ አልሰጥህም ውሳኔ ውሳኔ ነው የሚላርገው አሁንም በባዶ እግሩ ተመለሰ አልተጠቀመም በዚህም ጉዞ ከሸፈበት አምር ይባላል ከዛ ጀምሮ ነበር እንግዲህ የስልምናን እንደገና መተንተን ማወቅ የጀመረው እንዴ ሁለት ጊዜ ከሸፈብኝ ጉዞ መሐመድ ምድል እያደረገ ነው ለ ሰለም ከቀን ወደ ቀን እየተስፋፋ ነው ሁኔታው ስለዚህ እውነት ሄ እስልምና በዚህ አይነት ጉዞ ከሄደ አደጋ ሶስተኛ ዙር ላይ ያሰብ ነው አምር ብን ልዓስ በተለይ ከንደቅ ጦርነት በኋላ አላ ስ በንፋስ የ ሺህ ለሶስት ሺህ ነበር አስር መቶ ከመጥቶ ምንም ሳያደርግ በንፋስ በአውሎ ንፋስ ተበታትኖ ሲሄድ አምር ብን ጓደኞችን ነገረና ሰብስቦ ስሙ አላቸው በቅርብ የሚቀርቡትን ጓደኞችን የመሀመድ ነገር ቀን በቀን እያደገ መጣ ስር እየሰደደ እየተሰራጨ ነው ፈጣሪም የሚረዳው መሰለኛል አሉ እዚህ ላይ ምክንያቱም የከንደቅ ጉዳይ ከሸፈ በዚህ አይነት እዚህ ያለን እድል ካደረገ ይበቀለናል ምክንያቱም አእምር የሚያስበው በሁለት መልኩ ነበር አንደኛ ስደተኞቹን ለማስመለስ ያላደረገው ጥረት የለም ከሾበታል ያችንም ይበቀለኛል የሚል ስጋት ነበረው ሁለተኛ ደግሞ እስልምናው እየተስፋፋ ማኞች ይበልጥ እየተጠናከሩ እያደጉ መጡ በዚህ አይነት እዚህ ይሄ መሐመድ ድለና አርጎ መካም ቢቆጣጠር ይበቀለኛል እርምጃ ይወስድብኛል ስለዚህ ከዚህ አካባቢ መራቅ አለብኝ አለ ለጓደኞች ነው ይህን ያላቸው እና የታሰብኩ ሲሉት ሌላ ምንም አማራጭ እንጃ ሽጋ ሄዳለኋል በቀጥታ ወደ የት ያመራል ወደ ነጃሽ ያመራል ነጃሽ ጋር አመራና ልክ በደረሰበት ሰዓት የነቢዩ ص ለም ልዩ መልእክተኛ አብደላ ከነጃሺ ቤተ መንግስት ገብቶ ሲወጣ ያየዋል በቀጥታ ወደ ነጃሽ ይገባል ይገባና ክቡር ንጉስ ሆይ አመር መጣህ እንደ ወዳጄ ምን ይዛለ የመጣ አሁን ስል አንድ ጥያቄ አለኝ እንደ ፈቃደኛ ከሆኑ ይላቸዋል ምንድን ነው ጥያቄ ይሄ ሰው ጋር የገባው የመሐመድ ምልክተኛ አደለም እንደ አዎ ነው በኋላ እንደ ቢፈቅዱልኝ ቢያስረክቡኝ እርምጃ በወስድበት ብገለው ማለት ነው ያን ጊዜ ነጃሺ በቡክስ አፍንጫውን መቱት ይባላል አፍንጫውን እዚህ ላይ መቱትና ደግሞ ወጣ የሚባል ነገር አለ ለማንኛውም እንደነገጠ አምር ነጃሽ ተቀየሙ እንዴት አንድ የመጨረሻው መልእክት ነቢይ የሆነ መልእክተኛ ወደ እኔ መጥቶ እንዴት እንዲያስረክበህ ትጠይቀኛለ አምር እልቅ ምክርን ስማ ይሻልሃል ይህን ሰውዬ ተከተል ጥሪውን ተቀበል ያን ጊዜ የሚያስቀይም ነገር ተናገርኮት እንዴ ይቅርታ እና ምን ላርጋል ስለም አሉት እርስም እንደዚህ አለ ይሻልሃል መክሬን ስማ እስልምናውን ተቀበላ ያን ጊዜ ነው የተቀበለው ሰው እስልምና በነጃሽ ጅ ይሄኛው ታቢ ነቢዩን ያላየ ንጉስ ያኛው ነቢዩን ያየ የመካ ነዋሪ የመካው ነዋሪ ሰሓቢ የምንለው ነቢዩ በማና ሰለመ በታቢ ወዳው እስልምናን አውጀ በነጃሽ ለዚሁ ነው በኋላ ወደ ጀበላ የሚባል የእንትና መሪ ነበረ አስተዳደር የማኖ የማማ ወደ የማማ አስተዳሪ አስተዳዳሪ ነቢዩ ሰለም መልክተኛ ያርገውት እሱን ነበር አምሪ ብንልዓስ እንደ ለመሆኑ መቼ ሰለምክ እንደ ሰለምክ ብሎ ጠየቀው የማማው መሪ ነበር ሲጠይቁት እኔ የሰለምኩት በነጃሺ እጅ ነው ይላል እንዴ ነጃሽ ሰልሟል ማለትህ ነው አለው አዎ ሰልሟል ሱማ ባይሰልም እ ነበር አለ ለመሆኑ አንተ አባቴ የታወቀ በቁረሾች በኩል ትልቅ ሀብታም ትልቅ ተጠሪየ ብሄር ተጠሪ ነበረ እና አንት ስትሰልም ነጃሽ ሲልትሰልም ነጃሽ በሂረቅል በኩል ማለት በሮማውያን በኩል ተቀባይነት ነበረው በመስለሙ እሱ ከሩሞች ከና ከነሂራቅ ያስከተለበት አደጋ የለም ብለው ጠየቁት አይ ነጃሽ በራሱ በኢኮኖሚም ደረጃ የዳበረ ነው በፖለቲካም በሳል ነው በሀገርም ደረጃ ትልቅ ዋጋ ያለው ነው ምክንያቱም ሮማውያን መስራት ያልቻሉትን የመን ውስጥ በክርስቲያኖች ውስጥ ላይ ዘመቻ ሲካሄድ ወይም ጭፍጨፋ ሲካሄድ ሮማውያን የወከሉት እሱን ነበር ስለዚህ ይሄ አልበገረውም ከሚያደርጉለት የኢኮኖሚ ጥንትን እርዳታ በመስለሙ እርምጃ ልወሰዱበትም ብሎ ጠየቀው አሁን መላሹ አምር ነው በኢኮኖሚ የዳበረች ሀገር ነች ከነሱ ምንም የሚያገኘው የሚፈልገው ጥቅም የለም ስለዚህ እምነቱን ተቀብሎ በነጻ ራሱን ጠብቆ ክብሩን ጠብቆ የነበረ ንጉስ ነው ብሎ ዝርዝሩ ነገራቸው ለማንኛውም አብር ብላስ እንዳለው ከዛ ያንን እስልምና በነጃሽ ከተቀበልኩ በኋላ በቀጥታ ጀልባያን ይዤ ወደ አዱልስ ተመለስኳለ ወደ ሸዒባ ሸዒባ ወርጀ ወደ መድና ሳመራ በግሩ ነው ይሄዳለው ማንን ያገኛል ካሌድ ብን ወሊድ ዑስማን ብን ጣልሓን ሁለቱን ያገኛቸዋል እናንተ የት ነው ይላቸዋል ወደ ሙሐመድ ዘንድ ለምን ስልምና ልንቀበል እ ምኮሰል የሚመጣሁኝ ላቸዋል ሶስቱም በንድ ጊዜ በጎርብ የት ይደርሳሉ መዲና ነቢዩ ጋር ሶስት ተላላቅ የሚፈለጉ ካልድ ብካልድ ነው አምር ብኑስም አምር ብኑስ ነው ዑስማን ብኑ ጦልሃም ያ ዑስማን አሁን ይሄ ከአባን ቁልፍ የያዙት ማለት ነው የነሱ ጎሳ ነው ሶስቱም መነቢዩ ጋር መዲና ይደርሳሉ እዚያ የነበሩት መዲና ሰሓቢዎች በእነሱ በሶስቱም በንድ ጊዜ መምጣት በጣም ከፍተኛ ደስታ ሰማቸው ወደ ማን ይቀርባሉ በቀጥታ ወደ ነቢዩ ቀረቡና ሁሉም እስልምና ምናላውጀ ላ ካልድም ሰይፍ ላ ብለው ሰየሙት ያላ ጓራን ሰይፍ ማለት ከዛ በኋላ ታሪኮ ይታየ ነው የወሌድ ምን ከዛ በኋላ አምር አንገቱ እንደፍቸ ነበር ላይቀብት አፍሬ ምክንያቱም ታሪኩን ያቃላ ሀበሻ የተሰዱትን ለማስመለስ ያላደርገው ጥረት የለም ያችን ደካማ ታይታ ደነገጥኩኝ አፈርኩኝና አንገቴን ወድታ እንደዚህ ደፊቼነዋል እስልምናን ያሳወቅኩት ለነቢዩ በኋላ ነቢዩ ምናሉ አስለመናሱ አመና አምር ብልስ እንግዲህ ተትልቅነቱ ከበሳልነቱ ሌላው በሙሉ ሲሳል ምሱ ግን እምነትን ነአሉ የተቀበለው ማለት መስለምና ማመን ይለያል ደረጃው አስለመናሱ አመና አምር ብንስ ል ስላም ማለት ነልቅ ብሎ ሁንብሎ በሰል በሳለው አይቶ ሁሉንም ይህንንም ራሱ እንግዲህ ያሳየ ማን ነው የነጃሽ እዛ የስደቱ ሶስተኛ ዙር የመጣበት ነው ክብራና ክብራት የፕሮግራማችን ታዳሚዎች ታሪኩን እየተከታተልን ብዙ እንደትጠቀምን ተስፋ አድርጋለሁኝ عمرو بن العاص رضي الله عنه وعرضه الله وده حبشاء اهدوطن صدت تو عام طو باچو لأسوس صدب باتشو لساقل لأسقد ستر سيجر ينبرو غوبز مجرى شاملاي نزيع صحابو تشين كتلاتشو سر بعد الرغوت تابعي النجاشي اجسالو موال نجاشي ሰሃባዎችን ተቀብሎ ጥላቸው ስር አድርጎ መጠበቅ ብቻ ሳይሆን አንድ ታላቅ የጦር መሪ አንድ ትልቅ ሀገርን ግብፅን የመሰለች ሀገርን የከፈተ ከባድ ሰው አምርን በእጃቸው አስልመዋል ነቢዩ ሰለዋቱ ረቢ ወሰላሙ አለ የአምር ብን እውነተኛ እምነት የገረማቸው ሰዎች ሲሰልሙ አምር ግን አመነ ነው ያለው ማመን ብሎ ማለት ከኢስላም አንድ ስቴፕ ከፍ ብሎ መሄድ ማለት ነው አላ ይሄ በጣም ማራኪ የሆነው ታሪካችን አስተማሪ ልናውቀው ሁላችንም ልንገነዘበው የሚገባ ነው የዛሬው ፕሮግራማችን በዚህ አብቅቷል በሚቀጥለው ፕሮግራም እንሻ አላሁ ዘ ወጀል የሂጅራዎቹ ሰበቦችና ምክንያቶች ምን ምን ነበሩ ስለሚለው እንቀጥላለን ማሰላ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር የማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጀ ወደ መድና ሳመራ በግሩን ነው የሚያመራው ማንን ያገኛል ካሊድ ብን ወሊድ ና ዑስማን ብን ጠልሓ ሁለተኛው ደግሞ ምንድነው ካንተ ከአንተ ወደ የሚመጣ እንደ ልቡ እንዲገባ ከእኛ ወደ አንተ ሰልሞ የሚመጣን እንዲትመልስ የሚላለ እዚህ ላይ እንግዲህ ነውመር አልተቀበሉም